ጥናስ ጥልና አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው ለተ አርብ ታሳ 21 2015 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ኤርትራ ወታደሮቿን ከአክሱም ና አሽሬ ከተሞች አካባቢ በማስወጣት ወደ ድንበር ማንቀሳቀሷን መስማቱን ጠቅሶ ሬውተርስ ዘግቧል በአካባቢው የሚንቀሳቀሱ የረዴት ሰራተኞች የኤርትራ ወታደሮች በበርካታ ከባድ ካሚዮኖችና በአስራዎቹ በሚቆጠሩ ተሽከርካሪዎች ተጭነው ወደ ሽራሮ ከተማ ሲጓጓዙ መመልከታቸው መናገራቸውን ዘገባው ጠቅሷል የኤርትራ መንግስት ቃል አቀባይ የባነ ገብረ መስቀል ዜናውን ማረጋገጥ የሚሆን ማስተባበል አለመፈለጋቸውን ዜና ምንጩ ገልጧል ዜና ምንጩ ስለ ጉዳዩ ለመንግስትና ለህወሀት ቃል አቀባዮች ላቀረበው ጥያቄ ወዲያውኑ ምላሽ አለማግኘቱን አመልክቷል የፌዴራል የአደጋ ስጋት ስራ አመራር ኮሚሽን በትግራይ አማራ ና አፋር ክልሎች 83 ሚሊዮን ህዝብ የዕለት ደራሽ ሰብአዊ እርዳታ እንደሚያስፈልገው ዛሬ ለጋዜጠኞች በሰጡት መግለጫ አስታውቀዋል በትግራይ ክልል ብቻ 52 ሚሊየን ሰዎች የዕለት ደራሽ እርዳታ እንደሚፈልጉና ለክልሉ ለአንድ ወር ከ88000 ሜትሪክ ቶን በላይ እርዳታ እንደሚያስፈልግ ኮሚሽነር ሽፈራው ተክለማርያም በመግለጫው ገልጸዋል ተብሏል ሌሎቹ የዕለት ደራሽ እርዳታ ፈላጊዎች በአማራ ክልል በዋግምራ ብሔረሰብ አስተዳደር ዞን በሰሜን ጎንደር እና ሰሜን ወሎ ዞኖች እንዲሁም በአፋር ክልል በሶስት ዞኖች የሚገኙ እንደሆኑ በመግለጫው ላይ ተመልክቷል ምርጫ ቦርድ በደቡብ ክልል በስድስት ና አምስት ልዩ ወረዳዎች ለሚያካሄደው የክልልነት ህዝብ ውሳኔ በአንድ ሳምንት ውስጥ ሚሊዮን በላይ ድምጽ ሰጪዎችን መመዝገቡን ዛሬ በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል ቦርዱ በመጪው ጥር 29 የክልልነት ህዝበ ውሳኔ የሚያካሄደው በወላይታ ደቡብ ኦሞ ጋሞ ጎፋ እና ኮንሶ ዞኖች እንዲሁም በቡርጂ ባስኬቶ አሌ አማሮና ደራሼ ልዩ ወረዳዎች ነው ምርጫ ቦርድ በደቡብ ክልል በስድስት ዞኖችና አምስት ልዩ ወረዳዎች ለሚያካሄደው የክልልነት ህዝበ ውሳኔ ለሀገር ውስጥ ተፈናቃዮች በአንድ ዞን ና በሶስት ልዩ ወረዳዎች ባቋቋማቸው ጣቢያዎች ከተሐሳስ 22 እስከ ተሐሳስ 26 የድምፅ ሰጪዎች ምዝገባ እንደሚያካሄድ ለመገናኛ ብዙሀን በላከው መግለጫ አስታውቋል ቦርዱ የህዝበ ውሳኔ ድምፅ ሰጫዎችን ምዝገባ ተሐሳስ 26 እንደሚያጠናቅቅ ገልጧል ቦርዱ በወላይታና ከፋ ዞኖች በ14 የምዝገባ ጣቢያዎች በምዝገባ ሂደት ላይ መሰረታዊ የህግ ጥሰቶች ተፈጽመዋል በማለት የምዝገባ ሂደቱን ሙሉ በሙሉ እንዲቋረጥና ምዝገባ እንደገና እንዲካሄድ መወሰኑን ትናንት ማስታወቁ ይታወሳል አርማ ወርን የምርምር ኢንስቲትዩት በአሜሪካው ኦሪገን ሄልዝ ን ሳይንስ ዩኒቨርሲቲ ትብብር የተሠራው አዲስ የኮሮና ቫይረስ መመርመሪያ መሳሪያ እውቅና ተሰጦት አገልግሎት ላይ እንዲውል አስፈላጊ ሰነዶችን ለኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ማስገባቱን ኢንስቲትዩቱ ለዋዜማ ተናግሯል መሳሪያው በዋጋ ቅናሽ ያለውና የአጠቃቀም ቴክኖሎጂውም ቀለል ያለ ስለመሆኑ ኢንስቲትዩቱ ለዋዜማ ተናግሯል መሳሪያውን በመስራት የተሳተፉ ሳይንቲስቶች መሳሪያው ለሽያጭ እንዳይውል መታገዱን ገልጸዋል ሆኖም ኢንስቲትዩቱና የመንግሥት ከፍተኛ ትምህርት ተቋማት መሳሪያውን መጠቀም እንደጀመሩ ኢንስቲትዩቱ ገልጧል ጠቅላይ ሚኒስትር አብይ የቀድሞው የወላይታ ዞን አስተዳዳሪ ዳጋቶ ኩምቤን የፌዴራል ሰነዶች ምዝገባና ማረጋገጫ ዋና ዳይሬክተር አድርገው እንደ ሾሙ ኢትዮጵያ ኢንሳይደር ዘግቧል ዳጋቶ ከአሁን ቀደም ከወላይታ ክልልነት ጥያቄ ጋር በተያያዘ የዞን ዋና አስተዳዳሪ በነበሩበት ወቅት ለወራት በስር ላይ ቆይተው መፈታታቸው ይታወሳል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 53 ብር ከ ከ33ነ87ሳንቲም ሳንቲምና መሸጫ ዋጋው 54 ብር ከ40.55 ሳንቲም ሆኖ እንደዋለ በድረ-ገጹ ገልጧል። ያንድ የእንግሊዝ ፓውንድ መግዣው አጋ ደግሞ 61 ብር 2943 ሳንቲም መሸጫው 62 ብር ከ52.02 ሳንቲም ሆኗል። በተመሳሳይ አንድ ዩሮ በ56 ብር 7257 ሳንቲም ተገዝቶ በ57 ብር ከ86.02 ሳንቲም ሲሸጥሏል። አርማጮች የዋዜማለች ቸኮለ እለታዊ ዜናዎች እስካሁን ነበሩ። የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ተናስተ